factors affecting the functions of enzymes. የኢንዛይምን ስራዎች ላይ ተጽዕኖ የሚያደርሱ ነገሮች ምንድን ናቸው? ኢንዛይም ስራውን በሚሰራበት ጊዜ ኢንዛይም ላይ ተጽዕኖ የሚያደርሱ ነገሮች the turnover rate and therefore the activity of the enzyme are influenced by a number of external factors. turnover rate ማለት ሪአክታንቶች ከኢንዛይሙ ጋር ኢንዛይም ሰብስትሬት ኮምፕሌክስ በሰከንድ የሚሰሩበት ምን ያህል ኢንዛይም ሰብስትሬት ኮምፕሌክስ ይሰራሉ የሚለው ነው። turnover rate ባለፈው እንዳየነው እና turnover rate እና የኢንዛይሙን ስራ በተለያዩ ነገሮች ኢንፍሉዌንስ ይሆናል ወይንም በተለያዩ ነገሮች ተጽዕኖ ውስጥ ይገባል። በምን በምን? በtemperature በpH substrate concentration and the presence of inhibitors. እና አንድ ባንድ ስናይ how hot it must be temperature ምን ያህል ነው? ምን ያህል ሙቀት መሆን አለበት? ወይንም ሙቀቱ ምን ያህል ነው መሆን ያለበት ኢንዛይም በስርዓት ስራውን እንዲሰራ? When the temperature is raised, particles are given more kinetic energy. ቴምፕሬቸሩ ከፍ ሲል ፓርቲክሎቹ ወይንም እዛ ውስጥ ያሉት ሪአክታንቶቹ ኬኔቲክ ኢነርጂያቸው ትልቅ ይሆናል። ስለዚህ this has two main effects. kinetic energy ትልቅ በሚሆንበት ጊዜ ሁለት ዋና ዋና ተጽዕኖዎችን ያሳድራል። አንደኛው ምንድነው? free particles move around more quickly. kinetic energy high ሲሆን ፓርቲክሎች እዛ ሪአክታንት ውስጥ ያሉ ፓርቲክሎች በፍጥነት ሙቭ ማድረግ ይጀምራሉ እና this increases the probability that a substrate particle will collide with an enzyme molecule. ይሄ ምንን ይጨምራል? የዚህ የፓርቲክሎቹ ፍሪ ፓርቲክሎቹ ሙቭ ማድረግ በፍጥነት ሙቭ ማድረግ ከሰብስትሬቱ ከኢንዛይሙ ጋር በበለጠ ወይንም ቶሎ ምን እንዲያደርግ ኮላይድ እንዲያደርግ ሄዶ እንዲገናኝ ኢንዛይም ሰብስትሬት ኮምፕሌክስ እንዲፈጠር ያደርገዋል። ፍጥነትን ይጨምራል ማለት ነው። የተሻለ እንዲሆን ያደርገዋል። ሁለተኛው ምንድነው የሚያደርገው? አንደኛ ኢንዛይም ሰብስትሬት ኮምፕሌክስ ቶሎ እንዲፈጠር አደረገ፣ ኮላይድ እንዲያደርግ አደረገ። ሌላኛው የቴምፕሬቸር መጨመር ኢፌክት ምንድነው? ፓርቲክልስ ዊዝን ኤ ሞለኪዩል ቫይብሬት ሞር ኢነርጀቲካሊ። ፓርቲክሎች በጣም በኃይል ነው ቫይብሬት የሚያደርጉት ወይንም ሙቭ የሚያደርጉት እና this puts strain on the bonds that hold atoms in place. ይሄ በፍጥነት ሙቭ ማድረጋቸው ምን ላይ? ቦንድ ላይ አተሞችን በያዘው ቦንድ ላይ ምን ያመጣል? strain ያመጣል፣ መወጣጠርን ያመጣል፣ ውጥረትን ያመጣል እና bonds begin to break and in the case of an enzyme the shape of the molecule and the active site in particular begin to change. እና ይሄ ቦንዶች ብሬክ ማድረግ ይጀምራሉ ማለት ነው። እዛ በተፈጠረው ውጥረት ምክንያት ቦንዶቹ መሰባበር ሲጀምሩ ወደ ኢንዛይም ስናመጣው የኢንዛይሙ ውስጥ ያሉ ቦንዶች ሲሰባበሩ ያን ኢንዛይሙን የያዘው ያ ተርሸሪ ስትራክቸሩን ያጣል ማለት ነው። ኢንዛይሙ ያው ፕሮቲን እንደሆነ እናውቃለን። ያ ፕሮቲኑ ተርሸሪ ስትራክቸሩን ያጣል። ፓርቲኩላሪ አክቲቭ ሳይቱ ይሄ አክቲቭ ሳይቱ ወጥ የሆነ ቅርጽ አለው አይደል? ያቺን ቅርጽ ሉዝ ያደርጋል። ከዛ ዲኔቸር ይሆናል ማለት ነው። በምናይበት ጊዜ ኢንዛይሙ አለ። ቴምፕሬቸር በጣም በሚበዛበት ጊዜ ኢንዛይሙ ይሄን ስትራክቸር ወይ እዚህ ጋር ምናየው ስትራክቸር ተርሸሪ ስትራክቸር ያጣል። ምክንያቱም ቦንዱ ብሬክ ዳውን ስለሚያደርግ ያንን ስትራክቸር ሆልድ ያደረገው ቦንድ ይሰበራል። ከዛ ዲኔቸር ይሆናል ኢንዛይሙ። ስለዚህ አክቲቭ ሳይቱ ቅርጹን ያጣል። ስለዚህ አክቲቭ ሳይቱ ቅርጹን ካጣ ደግሞ ምን አይኖርም? ኢንዛይም ሰብስትሬት ኮምፕሌክስ አይኖርም። ሰብስትሬት እየመጣ እዛ ኢንዛይም ላይ ባይንድ ማድረግ አይችልም ምክንያቱም ሼፑን ስላጣ። ስለዚህ ያያችሁት ቴምፕሬቸር በመጠኑ ቴምፕሬቸር ኢንክሪስ እናደርግ አሪፍ ነው፣ ፍጥነቱን ይጨምራል። እንደሚደረግ ኢንዛይም ሰብስትሬት ኮምፕሌክስ የሚሰራበትን ፍጥነት ይጨምራል። ፈርዘር ቢዮንድ temperature increase በመናደርግበት ጊዜ ደግሞ ይበልጥ ኢንዛይሙን ቅርጽ እንዲታጣ ያደርጋል። ከዛ ምን አይኖርም? ኢንዛይም ሰብስትሬት ኮምፕሌክስ ወይንም ባይንድ አይኖርም ማለት ነው። ስለዚህ the activity of an enzyme at a given temperature is
ኤባላንስ ቢትዩን ዚስ ቱ ኢፌክትስ። ስለዚህ የኢንዛይም ስራ ምንድን ነው መሆን ያለበት? ኢንዛይም በስርዓት እንዲንሰራ ቴምፕሬቸሩን ባላንስ ነው ማድረግ ያለብን በዚህ በሁለቱ ኢፌክቶች መሀል። በጣም ሳይበዛ ሲበዛ ኢንዛይሙ ስትራክቸሩን ያጣል፣ ካነሰ ደግሞ ፍጥነቱ ትንሽ ይሆናል። ስለዚህ ባላንስ ስናደርግ በፍጥነት ኢንዛይም ሰብስትሬት ኮምፕሌክስ የሚሰራበትን ቦታ ነው ማወቅ ያለብን፣ ምን ያህል ቴምፕሬቸር ነው የሚለውን። አሁን እንዳልኳችሁ ኢፍ ዘ ሬዝድ ቴምፕሬቸር ሪዛልት ሲን ሊትል ዲናቹሬሽን በት ኤ ግሬትሊ ኢንክሪዝድ ነምበር ኦፍ ኮሊዥንስ ዘ አክቲቪቲ ኦፍ ዘ ኢንዛይም ዊል ኢንክሪዝ። የጨመርነው ቴምፕሬቸር ምን የሚያደርግ ከሆነ ብዙም ዲናቹሬሽን ማያደርስ ከሆነ፣ ዲናቹሬሽን ማለት ቅርጽ ማታጣት ማለት ነው። ዲኔቸር ሚንስ ዘ አልተርኔሽን ኦፍ ዘ ቴሪሸሪ ስትራክቸር ኦፍ ኤ ፕሮቲን ኢን ሊቪንግ ሴልስ ዚስ ኢዝ ሪቨርሲብል ይላል። የቴሪሸሪ ስትራክቸር የፕሮቲን ወይንም የኢንዛይሙን ቴሪሸሪ ስትራክቸር ማሳጣት ማለት ነው ዲናቹሬሽን። የጨመርነው ቴምፕሬቸር ብዙም ዲናቹሬሽን ማያደርስ ከሆነ ወይንም ትንሽ ብቻ ዲናቹሬሽን የሚያደርስ ከሆነ እና ብዙ ኮሊዥን እንዲፈጠር የሚያደርግ ከሆነ ሰብስትሬቶች እየመጡ ከኢንዛይም ጋር ባይንድ እንዲያደርጉ የሚያስችል ከሆነ የኢንዛይም አክቲቪቲ ምን ይሆናል? ይጨምራል። ነገር ግን ኢፍ ዘ ሃየር ቴምፕሬቸር ቴምፕሬቸሩ ከፍ ካለ ካውዝስ ሲግኒፊካንት ዲናቹሬሽን ምን ያደርሳል? ለውጥ ያመጣል ማለት ነው። ኢንዛይሙ ላይ ሲግኒፊካንት የሆነ ለውጥ ያመጣል። ዲስፓይት ዘ ኤክስትራ ኮሊዥንስ ዘ አክቲቪቲ ኦፍ ዘ ኢንዛይም ዊል ፕሮባብሊ ዲክሪዝ። ጭራሽ ቴምፕሬቸሩ በጣም ሃይ ሲሆን ሌላ ኮሊዥን ከመፈጠር ይልቅ ሰብስትሬቱ እየመጣ ከኢንዛይም ጋር ባይንድ ከማድረግ ይልቅ ይቀንሳል፣ የኢንዛይም አክቲቪቲው ይቀንሳል። ዘ ቴምፕሬቸር አት ዊች ዘ ቱ ኢፌክትስ ጀስት ባላንስ ኢች አዘር ኢዝ ዘ ኦፕቲሚም ቴምፕሬቸር ፎር ዛት ኢንዛይም። ስለዚህ አሁን ምንድን ነው ማግኘት ያለብን? ኦፕቲመም ቴምፕሬቸር ነው ለዛ ኢንዛይም፣ ኦፕቲመም ቴምፕሬቸር ነው ማግኘት ያለብን። አንደኛ ዲኔቸርድ እንዳይሆን፣ ሁለተኛ ደግሞ ማክሲመም ላይ እንዲደርስ። ስለዚህ ያቺን ኦፕቲመም ቴምፕሬቸር ኮሊዥኑ ማክሲመም ላይ እንዲደርስ በግራፍ በምናይበት ጊዜ ቴምፕሬቸር አለ። ቴምፕሬቸር ወደ ጎን ስንጨምር ኢንዛይም አክቲቪቲው እዚህ ጋር በዋይ አክሲስ ላይ ያለው ፐርሰንት ማክሲመም አክቲቪቲ ነው። ቴምፕሬቸሩ እዚህ አካባቢ ሲሆን እዚህ ይሆናል። ቴምፕሬቸሩ ሲጨምር እያደገ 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 ይሄዳል። ከዛ ማክሲመም የሚሆነው ኦፕቲመም ቴምፕሬቸር ላይ ወይንም መጠነኛ ቴምፕሬቸር ለዛ መጠነኛ በሆነ ቴምፕሬቸር ላይ ማክሲመም ይሆናል። ከዛ በላይ ግን ቴምፕሬቸር ከጨመረን ኢሚዲየትሊ ዲክሪዝ ነው የሚያደርገው፣ ወደ ዜሮ ነው የሚመጣው ኢንዛይም አክቲቪቲ። ለምን? ከዚህ በላይ ከዚህ ፖይንት በኋላ ምንድን ነው የሚያደርገው? ከዚህ ፖይንት በኋላ የተጨመረ ቴምፕሬቸር ምንድን ነው የሚያደርገው? ኢንዛይሙን ዲኔቸርድ ነው የሚያደርገው። ኢንዛይሙ ዲኔቸርድ ከሆነ ስሪዲ ስትራክቸሩን ካጣ ሌላ ኮሊዥን ሊያካሄድ አይችልም፣ ሌላ ኮሊዥን ሊኖር አይችልም። ስለዚህ ኤኒ ፈርዘር ኢንክሪዝ ኢን ቴምፕሬቸር ዊል ካውዝ ኢንክሪዝድ ዲናቹሬሽን ዛት ዊል አውትዌይ ዘ ኢፌክትስ ኦፍ ኤክስትራ ኮሊዥንስ። አሁን እንዳልኳችሁ ነው፣ ከዚህ በላይ ቴምፕሬቸር ከተጨመረ ዲናቹሬሽን ያደርሳል ኢንዛይሙ ላይ፣ ከዛ በኋላ ኤክስትራ ኮሊዥን አይኖርም ማለት ነው። A decrease in temperature means that fewer collisions will occur. Temperature ከቀነሰ ደግሞ ያው እዚህ አካባቢ ቴምፕሬቸሩ ትንሽ ሲሆን ትንሽ ኢንዛይም አክቲቪቲ ነው የሚኖረው፣ ወይንም ትንሽ ብዙም ኮሊዥን አይኖርም። ሰብስትሬት እየመጣ ከኢንዛይም ጋር የሚገናኝበት ፍጥነት ይቀንሳል። እና ግራፉ ላይ ይህንን ለማየት እንችላለን። ስለዚህ የቴምፕሬቸርን ተጽዕኖ በዚህ አይነት መልክ ለመረዳት ቻለን ማለት ነው። ሌላው ምንድን ነው? ፒኤች። እሺ ኦፕቲመም ቴምፕሬቸር የሚለውን ስናይ እዚህ ጋር ስለ ቴምፕሬቸር ኦፕቲመም ቴምፕሬቸር ሲል ኢንዛይምስ ዱ ኖት ኦል ሃቭ ዘ ሴም ኦፕቲመም ቴምፕሬቸር፣ ሁሉም ኢንዛይሞች ተመሳሳይ ኦፕቲመም ቴምፕሬቸር አላቸው ማለት አይደለም። የተለያዩ ኢንዛይሞች የተለያየ ቴምፕሬቸር ላይ ነው የሚሰሩት። they are adapted to work most efficiently within the organism in which they are found
እንደየ ኦርጋኒዝሙ ያለበት ያለው ኢንዛይም ይለያያል ቴምፕሬቸሩ ፎር ኤግዛምፕል ዘ ኦፕቲመም ቴምፕሬቸር ፎር ኢንዛይም ለምሳሌ ኢን ሂውማን ቢንግስ በሰው ውስጥ ላሉ ኢንዛይሞች ኦፕቲመም ቴምፕሬቸር ኢዝ አራውንድ 37 ዲግሪ ሴንቲግሬድ ነው ኖርማል ቦዲ ቴምፕሬቸር ማለት ነው በሰው ውስጥ ያሉ ኢንዛይሞች በ37 ዲግሪ ሴንቲግሬድ ነው የሚሰሩት ኖርማል ኦፕቲመም ቴምፕሬቸራቸው ኦፕቲመም ማለት በማክሲማም ኮሊሽን የሚኖረው ወይንም ማክሲማም ነምበር ኦፍ ሰብስትሬት ከኢንዛይም ጋር የባይንድ የሚያደርገው ወደ ፕላንት ስመጣስ በፕላንት ያሉ ኢንዛይሞች ኢምፕላንትስ ግሮዊንግ ኢን ዘ አርክቲክ ለምሳሌ አርክቲክ አካባቢ በበረዶማ አካባቢ ወይንም ቀዝቃዛ አካባቢ የሚኖሩ ኢንዛይሞች ፕላንት ውስጥ የሚኖሩ ኢንዛይሞች እስከ ከ5 ዲግሪ በታች ቴምፕሬቸራቸው ኦፕቲመም ቴምፕሬቸራቸው ከ5 ዲግሪ በታች ነው ኢን ባክቴሪያ ዛት ሊቭ ኢን ሆት ስፕሪንግስ በሞቃት አካባቢ የሚኖሩ ባክቴሪያዎች እነዚህ ቴርሞፊሊክ ባክቴሪያ ይባላሉ ሙቀት የሚወዱ ባክቴሪያዎች እስከ 90 ዲግሪ ሴንቲግሬድ ድረስ ኦፕቲመም ናቸው እነሱ ከ90 ዲግሪ ሴንቲግሬድ በላይ እንግዲህ በጣም ሙቀት ላይ ሰርቫይቭ ያደርጋሉ ለዛ ኦፕቲመም ቴምፕሬቸር ስንል የሁሉም ኢንዛይም ተመሳሳይ አይደለም የየኢንዛይሙ ይለያያል ለማለት ያህል ነው ሌላው ስለ pH ስናወራ how acidic must it be ያ ኢንዛይሙ የሚሰራበት ቦታ ምን ያህል acidic መሆን አለበት the pH scale is a measure of the hydrogen ion concentration of a solution or other liquid system pH ማለት የሃይድሮጅን መጠን የሃይድሮጅን አይንን መጠን ነው ሜጀር የሚያደርገው pH ማለት ራሱ ፎርሙላውን በመናይበት ጊዜ 10ኛ ክፍል ላይ ማስላይታቸዋል ማይነስ ሎጎ ሃይድሮጅን ኮንሰንትሬሽን ነው አያችሁዋ ከሃይድሮጅን ኮንሰንትሬሽን ተነስተን ነው pHን የምናገኘው pH ለማግኘት ሃይድሮጅን ኮንሰንትሬሽን ያስፈልጋል ስለዚህ የሃይድሮጅን ኮንሰንትሬሽን ምን ያህል ሃይድሮጅን ኮንሰንትሬሽን አለ የሚለው ነው pH የሚገልጸው እና pH ስኬል የሚያደርገው ከ0 እስከ 14 ነው pH ከ0 እስከ 14 ድረስ ስኬል ያደርጋል ያ ማለት እዚህ ጋር ያለው ሃይድሮጂን ከ1 እስከ 1 times 10 to the power of minus 14 ድረስ ይሄዳል ማለት ነው 1 ማለት ከ1 እስከ ማለት 1 times 10 to the power of 0 ማለት ነው ከ10 to the power of 0 እስከ ten to the power of minus 14 ድረስ ይሄዳል እዚህ ጋር ten to the power of 0 ከሆነ pH 0 ይሆናል እዚህ ጋር ten to the power of minus 1 ከሆነ የሃይድሮጂን ኮንሰንትሬሽን pH 1 ይሆናል እዚህ ጋር ten to the power of minus 2 ከሆነ የሃይድሮጂን ኮንሰንትሬሽን pH 2 ይሆናል እያለ የሃይድሮጂን ኮንሰንትሬሽን ten to the power of minus 14 ከሆነ pH 14 ይሆናል ግንኙነታቸውን አያያቸዋል ስለዚህ ከቴን ዘ ፓወር ኦፍ 0 ቴን ዘ ፓወር ኦፍ ማይነስ 1 እያለ እየቀነሰ ቴን ዘ ፓወር ኦፍ ማይነስ 2 ቴን ዘ ፓወር ኦፍ ማይነስ 3 እያለ የሃይድሮጂን ኮንሰንትሬሽን እየቀነሰ ሲሄድ pH በተቃራኒ እየጨመረ ነው የሚሄደው ቴን ዘ ፓወር ኦፍ ማይነስ 14 ትንሽ ነው ለምሳሌ pH ግን ትልቅ 14 ነው ስለዚህ pH እያደገ በሄደ ቁጥር የሃይድሮጂን ኮንሰንትሬሽን እያነሰ በሄደ ሲሄድ ነው pH እያደገ የሚሄደው እና pH የሚያሳየው ምን መሰላችሁ pH scale እንደዚህ አለ እዚህ ጋር መሃል ላይ 7 አለ ከ0 እስከ 14 አይደል ከ0 እስከ 14 ይሄዳል ካልን 7 ምንድነው ኒውትራል ነው ኒውትራል ይባላል ከ7 ወደ 0 ወደ ሌፍት በሄድን ቁጥር ምን ይሆነ ነው የሚሄደው ሞር አሲዲክ ይሆነ ነው የሚሄደው ከ7 ወደ ሌፍት ስንሄድ ከሰባት ደግሞ ወደ ራይት በመንሄድበት ጊዜ ሞር ቤዚክ ይሆነ ነው የሚሄደው ሞር ቤዚክ ስለዚህ pH 7 ኒውትራል ሆኖ ከሰባት ያነሰ ሲሄድ ሞር አሲዲክ ይሆናል ከሰባት ከፍ ብሎ ሲሄድ ሞር ቤዚክ ይሆናል ስለዚህ ሞር አሲዲክ ማለት ብዙ የሃይድሮጂን ኮንሰንትሬሽን አለ ማለት ነው ብዙ የሃይድሮጂን ኮንሰንትሬሽን ያለው pH ትንሽ በሆነበት ነው 0 1 2 ያለ እዚህ አካባቢ የሃይድሮጂን ኮንሰንትሬሽን በከፍተኛ ሁኔታ አለ ከዛ እየቀነሰ ይሄዳል
እየቀነሰ እየቀነሰ ይሄዳል። ከዛው ለዚህ የሃይድሮጂን ኮንሰንትሬሽን በጣም ትንሽ ይሆናል። ለዚህ ጋር እንዳየነው 10 ዘ ፓወር ኦፍ ማይነስ 14 ሲሆን pH 14 ይሆናል። እና ከ0 እስከ 14 pH በዚህ አይነት መልኩ ነው የሚነግረን ማለት ነው። እና the majority of enzymes in most mammals function most efficiently within the pH range 6 to 8. አብዛኞቹ አጥቢ እንስሳት ኢንዛይማቸው የሚሰራው ከpH ከ6 እስከ 8 ባለው ነው። ኦፕቲማም pH የሚባለው also the optimum pH of pepsin an enzyme found in the stomach is between 1 and 3. ያም ሆኖ በዚህ በጨጓራ ላይ ያለው በጨጓራ ላይ የሚገኘው የኢንዛይም ኦፕቲማም pH የፔፕሲን ለምሳሌ ኦፕቲማም pH ከአንድ እስከ 3 ባለው ነው። ኦፕቲማም አሲዲክ ነው፣ ያው ጨጓራ ላይ አሲድ ስላለ ማለት ነው አሲዲክ ነውና significant changes in pH can affect an enzyme molecule by ለውጥ የሚታይ ነው። pHን ግልጽ በሆነ መንገድ ስንለውጠው ስንቀይረው ወይንም በከፍተኛ ሁኔታ በመንቀይርበት ጊዜ ምን ያስከትላል? ኢንዛይሙ የራሱ የሆነ pH አለው። ከዛ pH ስንቀያይረው ምን ይከተላል? አንደኛ breaking ionic bonds that hold the tertiary structure in place. አያቻ ምንን ይሰብራል? ይሄ የኢንዛይሙን ቴርሺየሪ ስትራክቸር የያዘውን ያን አዮኒክ ቦንድ ብሬክ ያደርጋል። pH ቼንጅ ሲያደርግ ወይንም pH-ን ሰንቀይር የኢንዛይሙ ይሄ ወዴት ያመራል? this leads to denaturation of the enzyme molecule. ይሄ ወዴት ያመራል? ኢንዛይሙ ዲኔቸርድ እንዲሆን ያደርጋል፣ ቅርጹን እንዲያጣ ያደርጋል። ምን ሲሆን? pH ቼንጅ ሲናረክ። ሌላው pH ቼንጅ ሲሆን altering the charge on some of the amino acids that form the active site. ቻርጆችን በአሚኖ አሲድ ላይ ያሉ ቻርጆችን ይቀይራል። ያን active site-ን ፎርም ያደረጉ ቻርጆችን ቼንጅ ያደርጋል፣ አልተር ያደርጋል፣ ይቀይራል። this makes it more difficult for substrate molecules to bind. ስለዚህ active site-ቱ ቼንጅ ከሆነ ደግሞ ቅርጹ ቼንጅ ከሆነ ሰብስትሬቶች መጥተው ባይንድ እንዳያድርጉ ያደርጋል። ስለዚህ ሁለት ነገሮች ናቸው ፒኤች ቼንጅ እናደርጋ፣ አንደኛ ቴርሺየሪ ስትራክቸሩን የያዘውን አዮኒክ ቦንድ ብሬክ ያደርጋል፣ ሁለተኛ ቻርጆችን አክቲቭ ሳይት ላይ ያሉ የአሚኖ አሲድ ቻርጆችን ቼንጅ ያደርጋል። ይሄ ደግሞ ሰብስትሬት መጥቶ ባይንድ እንዳያደርግ ያደርጋል። ዘ ኢፌክትስ ኦከር ኢፍ ዘ ፒኤች ቢካምስ አይዘር ሞር አሲዲክ ኦር ሞር አልካላይን። ይሄ ኢፌክት የሚመጣው ምንድነው? pH ቼንጅ ሲያደርግ ነው። pH ምን ከሆነ? ሞር አሲዲክ ከሆነ ወይንም ሞር ቤዚክ፣ ሞር አልካላይን ማለት ሞር ቤዚክ ከሆነ ነው። ከኦፕቲማም pH ቼንጅ በሚያደርግበት ጊዜ ለምሳሌ ኦፕቲማም pH 7 ከሆነ ከ7 pH ከተቀየረ ሞር አሲዲክ፣ ወደ ግራ ከሄደን ሞር አሲዲክ ከሆነ ወይንም ወደ ቀኝ ከሄደን ሞር ቤዚክ ከሆነ አሁን ያየነውን ኢፌክት ያደርሳል። ዲድ ዩ ኖው ይላል እዚህ ጋር about pH the pH scale of acidity or alkalinity is an inverse logarithmic scale. ቀደም እንዳየነው ይሄንን አሳየቻችኋለሁ። pH ማለት ማይነስ ሎግ ሃይድሮጂን ኮንሰንትሬሽን ነው። ሃይድሮጂን ኮንሰንትሬሽኑ ትልቅ እየሆነ በሄደ ቁጥር pH ትንሽ ነው የሚሆነው። ሃይድሮጂን ኮንሰንትሬሽኑ እያነሰ ሲሄድ pH እየበዛ ነው የሚሄደው ሚለውን ነው እዚህ ጋር የሚያወራው። about the pH in your gut በአንጀታችን ውስጥ ስላለ pH ያወራ። the pH of the intestinal tract of human changes from one region to the next. በአንጀታችን ውስጥ ከአንድ አካባቢ ከአንጀታችን ከአንድ ፓርት ወደ ሌላ ፓርት ስንሄድ pHም እንደዛው ቼንጅ ያደርጋል። the pH in the mouth varies from being slightly alkaline to quite acidic. አፋችን ውስጥ ራሱ pH ምን ያደርጋል? ቼንጅ ያደርጋል። ከአልካላይን slightly alkaline ከነበረበት ወይንም pH 7.5 ከሆነበት
وده quite acidic وده pH 5 اسكذا درس من range يارجع ليكايرال بمندنا ميكاير depending on whether or not we have eaten and also what we have eaten من ببلانو نجرنو هي pH وافاتشنو استي ميكاير كبلانو نجر انصار مندنا يبلانو يا يبلانو نجر pH وافاتشن pH እንዲቀየር ያደርጋል ዘ ፒኤች ኢን ዘ ስቶማክ ካን ቢ አስ ሎው አስ ፒኤች 1.5 ጨጓራችን ላይ ደግሞ እስከ ፒኤች እስከ 1.5 ሊሆን ይችላል እንግዲህ ፒኤቹ በጣም ትንሽ ሲሆን አሲዲክ ነው ማለት ነው ዌራስ ዘ ፒኤች ኦፍ ዘ ስሞል ኢንተስታይን ኢዝ ስላይትሊ አልካላይን አት ፒኤች ኦፍ 7.5 በትንሹ አንጀት ላይ ያለው ፒኤች ደግሞ በትንሹ አልካላይን ነው ወይንም በትንሹ ቤዚክ ነው በትንሹ ማለት ያው ኒውትራል 7 ነው ከ7 ትንሽ ከፍ ብሎ 7.5 ቤዚክ ይሆናል ስላይትሊ ቤዚክ ይሆናል ዳይጀስቲቭ ኢንዛይምስ ፍሮም ዘ ዲፈረንት ሪጅንስ ኦፍ ኦፕቲመም ፒኤች ዛት ሪፍሌክት ዘ ሪጅን ኢን which they are secreted ስለዚህ ዳይጀስቲቭ ኢንዛይሞች ወይንም የሚፈጩ ኢንዛይሞች ለመፍጨት የሚያገለግሉ ኢንዛይሞች በተለያዩ አካባቢ ያሉ ኢንዛይሞች የተለያየ ፒኤች ይኖራቸዋል ያ ፒኤች ደግሞ የት የት እንዳሉ ይገልጻል ማለት ነው ያሉበትን የሚገልጽ ነው ስለዚህ እዚህ ፊገር ላይ በመናይበት ጊዜ የተለያዩ ኢንዛይሞችን ኦፕቲመም ፒኤች ነው የሚያሳየው የተለያዩ ኢንዛይሞች የተለያየ ኦፕቲመም ፒኤች ይኖራቸዋል ወይንም አላቸው ለምሳሌ ፔፕሲንን ብንወስድ ስቶማክ ውስጥ ያለው ኢንዛይም ፒኤቹ ስንት ነው? እዚህ ኦፕቲመሙ እዚህ ማለት እዚህ አካባቢ ነው። በሁለት አካባቢ ላይ ማለት ነው። ሳሊቨሪ አሚሌዝ አፋችን ውስጥ ያለው ኢንዛይም ነው ይሄ ደግሞ ፒኤቹ ከ4 እስከ 6 ድረስ ሊሄድ ይችላል ኦፕቲመሙ። ትራይፕሲንን በምናይበት ጊዜ ፒኤቹ 8 ቤዚክ basic slightly basic no እዚህ ጋር እንደምናየው ሌላው የኢንዛይምን አክቲቪቲ ኤፌክት የሚያደርገው does the concentration of substrates matter የሰብስትሬት concentration ወይንም መጠን matter ያደርጋል ወይ ምን ላይ ኢንዛይም ሰብስትሬት ኮምፕሌክስ መፈጠር ላይ ወይንም ፍጥነት ላይ The activity of an enzyme depends on the number of substrate molecules per second that bind to form an enzyme substrate complex. Yeah, enzyme activity, enzyme sera depend miyono bamindino. Mun yal substrate ka enzyme gar enzyme substrate complex yesera no wenam bind iyarege no per second yemilon. Per second buzu substrateoch metto bind yemiyarego kona enzyme activityu fatan no malatno. በሰከንድ ትንሽ የሚያደርግ ከሆነ ደግሞ ቀስ ያለ ነው ስለው ነው ማለት ነው so the number of substrate molecules present must have an effect ስለዚህ የሰብስትሬት ሞለኪውል ቁጥር አፌክት ያደርጋል ማለት ነው ምንን ፍጥነቱን ስለዚህ concentration የሰብስትሬት concentration አፌክት ያደርጋል a small number of substrate molecules means few collisions and so only few enzyme substrate complexes form ትንሽ ቁጥር ያላቸው ሰብስትሬቶች አሉ ማለት የሚኖረው ኮሊዥንም ትንሽ ነው ምክንያቱም የሚፈጠረው ኢንዛይም ሰብስትሬት ኮምፕሌክስ ትንሽ ነው ምክንያቱም ያለው ሰብስትሬትም ትንሽ ስለሆነ ስለዚህ increasing the concentration of the substrate means more collisions and more enzyme substrate complexes የሰብስትሬቱ ቁጥር በዛ ማለት የበለጠ ኮሊዥን ይኖራል የበለጠ ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል so the overall rate of reaction is increased ስለዚ substrate ሲጨምር rate የፍጥነቱ ጨምሯል ማለት ነው rate of reaction የሪአክሽኑ ፍጥነት ጨምሯል eventually because of the high substrate concentration each enzyme molecule could be working at maximum turnover that is each active site is binding with substrate molecules all the time and there is no space capacity in the system no spare capacity in the system ይሄ ማለት ምን መሰላችሁ
ለምሳሌ እዚህ ጋር ኢንዛይሞች አሉ እንበል አንድ ሁለት ለምሳሌ ሶስት ኢንዛይሞች አሉ እንበል እዚህ ጋር የሚመጣው ሰብስትሬት እዚህ ጋር ባይንድ ለማድረግ የሚመጣው ሰብስትሬት ሁለት ሰብስትሬት ቢመጣ አንደኛው ሰብስትሬት እዚህ ላይ ባይንድ ያደርጋል ሌላኛው እዛ ላይ ባይንድ ያደርጋል ይሄኛው ምን ሆኖ ቀርቷል ፍሪ ሆኖ ቀርቷል ስለዚህ ኢንዛይሙ መስራት በሚችለው በማክሲማም አልሰራም ምክንያቱም ፍሪ ሆኖ እየጠበቀ ነው ጥቂት ከመሆን ይልቅ የሰብስትሬት ቁጥር ብዙ ቢሆን ለምሳሌ እዚህ ጋር ሌላ ቢመጣ 3 ቢመጣ ምን ይሆናል ሶስተኛው መጥቶ እዛ ላይ ይገባል ስለዚህ ሶስቱም ይያዛሉ ማለት ነው አያችዋ ሰብስትሬቱ ሲበዛ ኢንዛይሞቹ እዚህ ጋር ያሉት ኢንዛይሞች የሚሰሩበት ፍጥነትም ይበዛል ወይንም ኢንዛይም ሰብስትሬት ኮምፕሌክስ የሚፈጠረው ቁጥርም ይበዛል ምክንያቱም እያንዳንዱ ኢንዛይሞች ስለሚቀበሏቸው ከዛ በላይ ከመጣ ግን ብዙ ሰብስትሬት ከመጡ ብዙ መጠን ያለው ሰብስትሬት ከመጣ ምንድነው የሚፈጠረው እዚህ ጋር ያሉት ኢንዛይሞች 3 ናቸው እዛ ጋር ያሉ ኢንዛይሞች ሁሉ ስራ ላይ ይገባሉ ሌሎቹ የመጡት እነዛ እስኪለቀቁ ይጠብቃሉ ማለት ነው ከመጠን በላይ ሰብስትሬት ከመጣ ያ ከመጠን በላይ የሰብስትሬት ቁጥር ሲመጣ ምንም ማድረግ አይችሉም እዚህ ጋር ያሉ ኢንዛይሞቹ ምክንያቱም እነሱ በማክሲማም ሬት ነው እየሰሩ ያሉት ከማክሲማም የበለጠ ከመጣ ምንም ማድረግ አይቻልም ከዛ በላይ እነሱ ስራቸው መስራት አይችሉም በማክሲማም ኦቨር ሬት ይሰራሉ ከዛ በላይ መስራት አይችሉም እዚህ ጋር ያለው በሰልፍ ይጠብቃል ከዛ ይሄኛው ሰርቶ ሲጨርስ ቀጣዩ ይገባል ሰርቶ ሲጨርስ ቀጣዩ ይገባል ማለት ነው ስለዚህ ምን አለ ገደብ አለ ወይንም ማክሲማም የሚሆንበት ኬዝ አለ ስለዚህ ስፔር ቦታ አይገኝም ወይንም ኢንዛይሞቹ ባዶ ቦታ አይገኝም ብዙ በማክሲማም ተርኖቨር ሬት ሲሰሩ ማለት ነው ያሉት ኢንዛይሞቹ በማክሲማም ተርኖቨር ሬት እየሰሩ ከሆነ ሁሉም ኢንዛይሞች ይያዛሉ ከዛ በላይ ምን ማድረግ አይችሉም ባይንድ ማድረግ አይችሉም ስለዚህ የመጡት ሰብስትሬቶች ከዛ በላይ የመጡ ሰብስትሬቶች ይጠብቃሉ የግድ increasing the substrate concentration beyond this point will have no effect on the activity of the enzyme ስለዚህ ሰብስትሬቱን ከዚህ በላይ መጨመር ፍጥነቱን እንዲጨምር አያደርገው ምክንያቱም already ተይዞ ስለሆነ እንዲጠብቁ ነው እንጂ የሚያደርገው ቶሎ ቶሎ ባይንድ እንዲያደርጉ አያደርገው ነገር ግን ቁጥራቸው ያነሰ ሲሆን አንድ ሰብስትሬት ከመይመጣ ይልቅ ሰብስትሬቱን በዛብ እናደርገው 3 ቢመጣ የተሻለ ነው ምንን ለመጨመር ሬቱን ለመጨመር ከዛ ከሶስቱም ሲመጡ ማክሲማም ሬት ላይ ነው ያለው ማለት ነው ማክሲማም ሬት ላይ ካለ በማክሲማም ተርኖቨር ሬት እየሰሩ ከሆነ ከዛ በላይ ሰብስትሬቶችን ምንጨምር ከሆነ ኢፌክት አይኖረው ኢንዛይም አክቲቪቲ ላይ ምክንያቱም because all active sites are occupied all the time ሁሉም አክቲቭ ሳይቶች ስለተያዙ ስለዚህ በግራፍ በመናይበት ጊዜ ግራፉ ይሄን ነው የሚመስለው substrate concentration አለ rate of reaction አለ substrate concentration እያሳደገን በሄድም ቁጥር የበለጠ ኢንዛይሞቹ ክፍት የሆኑ ኢንዛይሞች ላይ እየሄዱ ይገባሉ ከዛ ሁሉም ኢንዛይሞች ሲያዙ ግን ከዛ በላይ ምን ማድረግ አይችሉም ከዛ በላይ substrateዎችን መቀበል አይችሉም ሌሎች የመጡት ምንም እንኳን substrate ብንጨምር ከዛ ከማክሲማም በላይ ኢንዛይሙ ያለው ቁጥር ማክሲማም ስለደረሰ ከዛ በላይ እንት ማረግ አይችልም የግድ ምንድነው ማረግ መጠበቅ ነው ያለባቸው የመጡት ሰብስትሬቶች እዛ ባይንድ ያደርጉት እስኪለቁ ድረስ መጠበቅ ነው ያለባቸው ስለዚህ ግራፉ ያንን ይመስላል think about what will happen to the concentration of substrate molecules as an enzyme control reaction takes place ይላል enzyme control reaction ሲካሄድ የሰብስትሬት ኮንሰንትሬሽን ምን ይሆናል የሚለው ነው as the reaction proceeds more and more of the substrate molecules react ሪአክሽኑ ሲሄድ ብዙ ሰብስትሬቶች ሲመጡ የመጡ ሰብስትሬቶች ይገባሉ ብዙ ሪአክሽን ይኖራል so there will be fewer remaining ስለዚህ ካሉት ኢንዛይሞች ፍሪ የሚሆኑት ጥቂቶቹ ናቸው እና እንዲሁም የመጡት ሰብስትሬቶች ገብተው ከኢንዛይሙ ጋር ባይንድ ሲያደርጉ
ውጪ የሚቀሩት የሰብስትሬቶች ቁጥርም ትንሽ ይሆናል so the concentration of the substrate will decrease የሰብስትሬት concentration ይቀንሳል ማለት ነው ምክንያቱም መቶ ባይንድ ሲያደርጉ ከኤንዛይሞቹ ጋር እዛ ውጪ የሚጠብቁት የሰብስትሬቶች ቁጥር እየቀነሰ ነው የሚመጣው ምክንያቱም እዚህ ጋር ለምሳሌ 1000 ሰብስትሬቶች ከመጡ ከ1000 መቶ ባይንድ ሲያደርጉ ከ1000 እየቀነሰ ነው የሚሄደው 900 ይሆነ ከ900 መቶ ባይንድ ሲያደርግ 700 ይሆነ እየቀነሰ ይሄዳል የሰብስትሬት ኮንሰንትሬሽን with fewer substrate molecules left the number of collision per second between enzyme and substrate will also decrease አሁን የሰብስትሬቱ ቁጥር ካነሰ በሰከንድ ባይንድ የሚያደርጉትም ቁጥር ያንሳል ከኤንዛይሙ ጋር ባይንድ የሚያደርጉት ቁጥር ያንሳል ማለት ነው ለምሳሌ እዚህ ጋር 1000 ኢንዛይሞች ቢኖሩ ከውጪ 1500 ሰብስትሬቶች ቢመጡ እዚህ ጋር 1000 ኢንዛይሞች ቢኖሩ 1500 ሲመጡ ምንድነው የሚገቡት 1000 ይገባሉ አይደል 1000 ሰብስትሬቶች ገብተው 500 ይቀራሉ 1000ም ገብተው ከ1000 ጋር ኢንዛይም ጋር ባይንድ በሚያደርጉበት ጊዜ ምን ይሆናል ማክሲመም ይሆናል ማለት ነው በሰከንድ አያችሁ በሰከንድ 1000 ሰብስትሬቶች ገብተዋል ማለት ነው ከዛ በኋላ 1000ንም እንትን አድርገው ባይንድ አድርገው ፕሮዳክት ያወጣሉ ከዛ 1000ም ክፍት ይሆናሉ እዚህ ጋር ግን ስንት ቀረ 500 ነው የቀረው 500 መቶ ሲገባ እዚህ 1000 ክፍት አለ ከ1000 ክፍቱ በ500 ነው ስለዚህ በሰከንድ ምን ይሆናል 500 ይሆናል ሰብስትሬቱ ሲቀነስ በሰከንድ ባይንድ የሚያደርገውም ቁጥር ይቀንሳል ማለት ነው አያችሁ መጀመሪያ በ1000 ነበር ማክሲማም ነበር ከዛ አሁን የሰብስትሬቱ ቁጥር አንሶ 500 ሲሆን ከ1000 500 ስራ ፈቶ ነው ቁጭ ይላሉ 500 ኢንዛይሞቹ ያንን 500 ይወስዳሉ አያችሁ መጀመሪያ በሰከንድ 1000 ነበር ኢንዛይሞቹ እየወሰዱት ወይንም ኢንዛይም ሰብስትሬት ኮምፕሌክስ የተፈጠረው አሁን ግን የሰብስትሬት ቁጥር ስላነሰ 500 ሆነ አያችሁ የሰብስትሬት ቁጥር ማነስ እንደዚህ ነው ተጽዕኖ የሚያደርሰው ማለት ነው ኢንዛይም አክቲቪቲው ላይ ስለዚህ የሰብስትሬት ቁጥር ሲያንስ ሪአክሽኑም ስላው ዳውን ይሆናል this is because the turnover rate of each enzyme molecule decreases with time ለምንድን ነው ስላው ዳውን የሆነው turnover rate ስለሚያንስ ማለት ነው የእያንዳንዱ ኢንዛይም ምክንያቱም አንዳንዱ ኢንዛይም ባዶ ሆኖ ይቀራል ስለዚህ turnover rate ይቀንሳል how much enzyme should there be ምን ያህል ኢንዛይም መኖር አለበት እዛ ጋር የሚለውን ስናይ ያንን የሚመጣውን ሰብስትሬት ባይንድ ለማድረግ assuming a constant large supply of substrate molecules each enzyme molecule will work at maximum turnover አሁን ብዙ ሁልጊዜ constantly ብዙ መጠን ያለው ሰብስትሬት የሚመጣ ከሆነ ሳይቋረጥ ብዙ መጠን ያለው ሰብስትሬት የሚመጣ ከሆነ እዛ ጋር ያሉ ኢንዛይሞች በመንድነው የሚሰሩት በማክሲማም ተርኖቨር ያሉት ሁሉም ኢንዛይሞች ምን ይሆናሉ ይያዛሉ ስፔሪ ኢንዛይም አይኖርም ወይንም ባዶ ቦታ አይኖርም በማክሲማም ተርኖቨር ነው የሚሰሩት therefore the reaction rates will be directly proportional to the number of enzyme molecules the concentration of the enzyme ስለዚህ ብዙ ሰብስትሬት የሚመጡ ከሆነ የሪአክሽን ሬቱ ወይንም የሪአክሽን ፍጥነቱ ምን ላይ ዲፔንድ ይሆናል ባለው የኢንዛይም ቁጥር መሰረት እንዴት ማለት ነው ያ ለምሳሌ እዚህ ጋር ያሉት ኢንዛይሞች 20 ቢሆኑ 20 ኢንዛይሞች ቢኖሩ እዚህ ጋር 300 ሰብስትሬቶች ቢመጡ ከ300 ስንት ነው መግባት የሚችሉት 20 ነው መግባት የሚችሉት ማክሲማሙ እዚህ ጋር መቀበል የሚችለው ኢንዛይም 20 ስለዚህ ይሄ 20 ኢንዛይም ነው ያለው እነዚህ 20 ኢንዛይሞች ማክሲማም ተርኖቨር ሬታቸው ወይንም በቃ በጣም ሰሩ ከተባለ በሰከንድ ስንት ነው 20 ሰብስትሬቶችን ነው በሰከንድ የሚሰሩት አያችሁ ተመልከቱ ተርኖቨር ሬቱን በሰከንድ ስንት 20 ሰብስትሬቶች ስለዚህ የኢንዛይምን ቁጥር ስንጨምር 200 ብናረግ በሰከንድ ስንት ይሆናል 200 በሰከንድ ይሆናል ምክንያቱም ከ300 200 ሰብስትሬቶች በሰከንድ ይገባሉ ስለዚህ አያችሁ የኢንዛይሞቹን ቁጥር 200 ብናረግ ምን ይጨምራል ሪአክሽኑ ይጨምራል ፍጥነቱ ይጨምራል በሰከንድ
بايند የሚያደርጉት የኢንዛይሞች ቁጥር ይጨምራል ማለት ነው። ለዚህ increasing the concentration of enzyme ከሬቱ ጋር ዳይሬክት ፕሮፖርሽናሊቲ ያለው። However, increasing the concentration enzyme will not increase the activity of the enzyme. የኢንዛይሙን ቁጥር መጨመር የአክቲቪቲውን እንዲጨምር አያደርግም። ለምሳሌ እዚህ ጋር የኢንዛይሙን ቁጥር 300 ብናደርግ እዚህ ጋር ያሉት 300 ሰብስትሬቶች መጣው ባይንድ ያደርጋሉ። ስለዚህ per second 300 enzyme 300 substrateዎችን ይሰራሉ። turnover rateው 300 ይሆናል። እዚህ ጋር የኢንዛይሙን ቁጥር 1300 ብናደርግስ substrateው ላይ ነው አይደል depend የሚሆነው? የሚመጣው substrate 300 ስለሆነ አሁንም ምንድነው 300 ነው per second። አያችሁ enzyme activityውን አይጨምረው። ምንድነው ምንም እንኳን ኢንዛይሙ ቢበዛ በቃ ማክሲማም ብናረግ ብዙ ኢንዛይሞችን ብንጨምር የሚመጣው ሰብስትሬት ላይ ነው ዲፔንድ የሚሆነው። የሚመጣው ሰብስትሬት 300 እስከሆነ ድረስ 1300 ቢሆንም የሚሰራው በሰከንድ 300 ነው ማለት ነው። ስለዚህ ኢንዛይም አክቲቪቲውን አይጨምረውም የኢንዛይም ኮንሰንትሬሽን መጨመር። ኢች ኢንዛይም ሞለኪዩል ዊል ቢ ወርኪንግ አት ማክሲማም ተርኖቨር ሶ ዘ አክቲቪቲ ኦፍ ዘ ኢንዛይም ኢዝ ላይክሊ ቱ ሪሜን ኮንስታንት። ስለዚህ ሁሉም ኢንዛይሞች በማክሲማም ተርኖቨር ይሰራሉ። ምንም እንኳን ከዛ በላይ ብንጨምርም በ300 ፐር ሰከንድ የሚሰራ ከሆነ ሰብስትሪቱ የመጣውን ያህል ነው የሚሰራው በ300 1300 ቢሆንም 10000 ኢንዛይም ቢኖርም ስለዚህ ኮንስታንት ነው የሚሆነው ማለት ነው።